بسم الله الرحمن الرحيم وبه نستعين على أمور الدنيا والدين والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب حفظني ورعني وإياكم. أحبائي في الله، رمضان كريم، رمضان yaw nabe sinaga zare sinaga ma dafa na ramadan fa na insha Allah inna lillahi ta'ala khairan ya ramadan Allah ya argal len yal kun yaw bazi be darasan himamin shifan Allah inda satan du'a ya ta dargul len ya tay kun tinish akmani fakadon ya hal sul ramadan din nagar fa legallo abzanya kakin رمضان سمعتا شهر الرحمة، شهر المغفرة، شهر التوبة، شهر القرآن، شهر الزكاة، شهر الإفطار الصائم بميلو بزوين نقران السون دال لهنو نقبي على يدو مينيه تنس لك أمر اللات يهني نور شهر رمضان يا علم حزب سو ما هنو تترستو እንደ ሰው በማንቀሳቀስበት ጊዜ ከእንስሳ በበለጠ ኑሮ በሚኖርበት ጊዜ ሲበላም በክት እየበላ ሲጠጣም ቆሻሻ እየጠጣ እርሶ በርሶ ሲጋደልም ከእንስሳ በበለጠ አስገራሚ በሆነ መንገድ ሲፋጅ የነበረበት ዓለም ውሃ ታጥበው ውሃ ታጥበው እንደሚጸዱ የማያውቁ ህብረተሰቦች እንደ ሮማውያን፣ ፋርሳውያን፣ መግላውያን የተባሉ በቆሻሻና በበሽታ ኤጅ ወይም ዳርክ ኤጅ የጨለማ ዘመን ተሙሎ በሚጠራው በሚኖሩበት ጊዜ አላህ ስብሓነሁ ወተዓላ በዚህ ወር ለዓለም ህዝብ ለሙስሊሙ ማለት ያደለው ለዓለም ህዝብ ከጨለማ ወደ ብርሃን የሚያመጣ ሰው ወደ እንደ ሰው እንዲያስብ ያደረገበት ሰው እንደ ሰው እንዲኖር ያደረገበት ወር መምሪያ ድስቱር የዓለማችን ህዝብ ድስቱር የሆነውን ቁርአን ያወረደበት ወር ነው። ይህንን ድስቱር በእርግጥም የሰው ልጅ ከጨለማ ወደ ብርሃን አምጥቶታል። የሰው ልጅ እንደ ሰው እንዲያስብ አድርጎታል። ለዚህ ድስቱር የዓለም መምሪያ እንዳይሆን ከጅምሩ ለማቋጨት ያሰቡ የዓለማችን የክፉር ኃይል አላህ ስብሓነሁ ወተዓላም ያንን ድስቱር እንዳይጠፋ እንድንከላከል የፈቀደልን ወር ነው። በዚህ ወር ነበር የመጀመሪያውን የመከላከያ ጦርነት የመጀመሪያ የዲፋዕ ጂሃድ የታወጀበት አስገራሚ በሆነ መልኩ ተአምር በሆነ መልኩ አላህ ስብሓነሁ ወተዓላ በሰጠው ቃሉን አጽንቶ ያንን በሙስሊሞች ድል እንዲጠናቀቅ ያደረገውም በዚህ ወር ነበር። ማካ የተከፈተው በዚህ ወር ነበር። ስፔን የተከፈተው በዚህ ወር ነበር። ፋርስ የተከፈተው በዚህ ወር ነበር። ቆስጠንጢን የተከፈተው አረ ስንት ፉትሐት ሊቆጠር በዚህ ወር። ስለዚህ ይህንን ረመዳን ሻህረል ዒዛ ወልከራማ ሻህረል ረሕማ ወልመሐባ በመሆኑም ሻህር አልፍቱሓት ሻህር ጂሃድ ሻህር አልሑክም ቢማ አንዘለሁ ላህ የምትታገልበት እና የምትከላከልበት ወር ነው። ስለዚህ እንሻ አላህ ሕባይ ፊላህ ሀገራችን ይህንን ወር በዚህ ዓመት በምታከብርበት ጊዜ አገሪቷ በጣም አደጋ ላይ ተደቅናለች። የሀገራችን የሰሜኑ ክፍል በትግራይ
በታሪክ ውስጥ ታይቶን ተሰምቶን የሚያውቅ ህዝብን እንደ ህዝብ አስርበህ ህዝብ ላይ ያጠቆረ ጦርነት፣ በሀገሪቷ የነበረውን እድገት በተኮረ ጦርነት፣ ነፃ ወጣሃለሁ፣ ህግ አስከብራለሁ፣ ለዚያ ለ27 ዓመት በጨለማ ካኖሩህ የበለጠ በብርሃን አኖርሃለሁ ብሎ የሄደ የአማራ ልዩ ሰራዊት፣ የፌዴራል ሰራዊት፣ የኤርትራ ወራር ኃይል እንኳን ብርሃን ሊያሳየው አይቶትና ሰምቶት ጨለማ የማያውቀው ጨለማ ላይ ከውቶት ህዝቡ ከአንበጣ የቀረውን ሳያጭድ ረሃብን እንደ መሳሪያ ተጠቅመው ህዝብ እንደ ህዝብ ህዝብ እንደ ህዝብ የሚሰቃይበትና የሚደፈርበት የሚሰደድበት የሚገደልበት የሚደፈርበት ፋብሪካዎች የሚቃጠሉበት ሆስፒታሎች የሚቃጠሉበት ይሄ የጥላቻ አይን በጥላቻ የተመሰረተ ጦርነት እንደዚህ አይተን ሰምተን አናቅም። ረመዳን ስንጾም ያንን እያስታወስን እንጾም። ያኔ ችግር በዚያ አላቆመም፣ በዚያም አልጀመረም። ለየት ያለ ሆኖ ስለታየኝ ነው በዚያ በትግራይ በአሁን የጀመርኩት። ቀደም ሲል በኦሮሚያም በወለጋም ስንት ችግር ተፈጥረዋል፣ ስንት መፈናቀል ተፈጥረዋል። አሁንም ያለ ነው። በወሎም ሰልኮ ገብቶም ስንት ሰው እያበሳበሰ ነው። በመተከል በጉሙዝ ዞንም ይሄ ለውጥ የሚባለው ነገር ከመጣ ቀን ጀምሮ አገሪቷ ችግር ላይ ነች። አሁን ደግሞ ያ ስንናገርበት የነበርን የማይመጣውን በሙስሊሙ ላይ የተደቀነ ትልቅ አደጋ አለ። ይሄ በሙስሊሙ ላይ የተደቀነውን አደጋ ሙስሊሙ ራሱ መፍትሄ ካላገኛለት ትናንትና በልጆች ጨዋታ የተጀመረውን የሶሪያ እልቂት በኢትዮጵያ የማይታይበት ምክንያት ምንም አይኖርም። እነዚያ በሶሪያ፣ በሊቢያ፣ በየመን ይህንን እልቂት ያመጡ እጆች ናቸው አሁንም በኢትዮጵያ የሚሰሩ ያሉ። እነዚህ እጆች ናቸው አብይ አህመድን ያመጡ። እነዚህ እጆች ናቸው ኢሳያስ አፈወርቅን ያመጡ። እነዚህ እጆች ናቸው የግብፁ ሲሲም ያመጡ። ሱዳንም በመጨረሻ ተጨምሮ በእነሱ ጋር እነዚህ እነዚህ ኃይሎች ምንም አይነት አጀንዳ የሌላቸው ከባቢን ለማስተረመስ የተቀጠሩ ኃይሎች ናቸው። የኢትዮጵያ ሙስሊም በማንታ መንገድ ላይ ይገኛል። ከሃዲው አንድ አካል አንድ መካድ ከጀመረ እና አንዱ ውሸት ከጀመረ አያቆምም እና ያ ዲኑን የካደ አብይ አህመድ እሱ በሚሰራበት የነበረ ደህንነት እሱ በሚሰራበት የነበረውን ድርጅት ኢህአዴግ የሚባለው ሙስሊሞችን ሲያሳድድና ሲያስር ሙስሊሞችን ከገበ ሲያባርር በሙስሊሞቹ ላይ ጥናት ሲያደርግ የነበረው ያ ስልጣን ያዘው የሰጠው ያሳደገው ያስተማረው ድርጅት መጀመሪያ ሃይማኖቱን በመካድ ቀጥሎም ድርጅቱን ከድቶ በትክክል ለኢትዮጵያ ሕዝብ የሚያስብ መሪ ቢሆን ኖሮ ያ የነበረውን ድርጅት የነበረውን ችግር የነበረው ኢሰብአዊ ዓላማ ሰዎች ጥያቄ ስለጠየቁ መታሰር አይገባቸውም። ሰዎች ጥያቄ ስለጠየቁ ለአመታት ለሀያ አመታት መፈረድ የለባቸውም። ሰው ጥያቄ ነው የሚጠይቁ ያሉ ያደረጉት ነገር የለም። ይሄ ደግሞ ባህርያዊ በአንድ ፍትሐዊ ዲሞክራሲያዊ ነኝ የሚለው መንግስት የሚደረግ ነበር። ሆነ ግን በዚህ አልተመለሰም። ያንን አስተካክለህ ያንን አርመህ የነበረውን እድገት እንዲቀጥል ከማድረግ ይልቅ ያን ሁሉ የነበረውን እድገት ፈርሶ አሁን ወደ ከፋ የጨለማ ዘመን መርቶናል። ግን የኢትዮጵያ ሙስሊም በሁለት ማንታ ተቀርቅረዋል። ምን ያደርግ? ለዘመናት የፈረደበት ያሰረበት ያንገላታበት ሚዲያውን ያፈነበት ሙብሪት ሙስሊም ህብረተሰብ አብይ አህመድ መጥቶ
ነፃ ነህ ነፃም ብቻ አይደለህም ብሎም ለፍርድ የቀረቡ የተፈረዱ ሰዎችም ስልጣን ይዘው ይሄንን ሚዲያውም በመጠኑ ቢሆንም ከፍቶ ሲያሳይ መላው የኢትዮጵያ ሙስሊም ደስታውን ገልጾለት مرحبا بلو تقبل ابت انه فرعون لا يدغى موسى نو يميل سن سقط شبقا بمسلمهم هنا بليلچو يگباچو قالاتچون بوملو عندك كداح مكدات توچاو نو متافت مثلاي بوملو تاريخو نو قرى ابي احمد بمسلموچ لا يادرغو يمين مسجن نو مسلموچو بمفتاتو ሌሎች ስራኞችን በመፍታቱ በአገሪቷም የፖለቲካ ምህዳር ሚዲያም በመስፋፋቱ ይሄ የሚደገፍ ነው ከማንም ይምጣ ከማንም ውሸታም ሆነ ምን ሆነ ይምጣ ይምጣ ሪጋርድለስ ሁሰይት የሚመሰገን ነው ከሸይጣን ቢመጣም እንቀበለዋለን ታውቁታላችሁ የአያተል ኩርሲ ስንተኛ ቀርተን እንድንተኛ ከአቡ ሁረይራና ሸይጣን ጋር በነበረው ዳያሎግ የተሰጠን ሐዲስ ነው ከሰይጣን መጣው ብሎ አረሰ ረሱል አለይሂ ሰላም አልተውተም ለቀር ሰደቃከ فهو كذب ነው ያለው ሁነት ተናገረ ይሄንን ውሸታም ነው ያለው ስለዚህ አብይ አህመድ የሰራው ጥሩ ነገር ሪከርዱ ላይ ሊቀመጥ ይገባል ጥሩ ነውና ከመጣመጣ ጥሩ እንደ ጥሩ መቀመጥ አለበት የሰራው መጥፎ ነገር መቀመጥ አለበት 35 መስጊዶች ሲቃጠሉ መስጊዶች ሲባዱኑ ሙስሊሞች ሲባ ሲፈናቀሉ ሙስሊሞች አገር ለቀው ሲወጡ እስር ቤት ሲታሰሩ የነበረውን እስረኛ አውጥቶ ያን እስረኛ ሲሞላ የትግል ጓደኞቹን ሲያስር የስከባው ቃል ሲከዳ መጥፎ ነገር ለጥሩ ነገር አይሸፈነው መጥፎውን በመጥፎ ይቀመጣል ጥሩውን በጥሩ ይቀመጣል ስለዚህ የኢትዮጵያ ሙስሊም ከዚህ ስርዓት ያገኘው የባሰ እንጂ የተሻለ አይደለም ሀቁ ይሄ ነው ሁለቱን ባንድ ማስቀመጥ መለማመጥ ያስፈልጋል መተናነስ ያስፈልጋል ይሉኛ ያስፈልጋል ሁሉ ዘ ሐቅን ሐቀ የሁሉ እውነት እንደ እውነቱ ውሸቱ እንደ ውሸቱ መጥፋው እንደ መጥፋው ጦር እንደ ጦር መስመቀመጥ አለበት ለምንድነው መብት የምንጠይቀው? ለምንድነው መብታችን የማይከበረው? ለምንድነው መብት ይጠበቃ ይጠየቃል እንዴ? መቼ ተሰማ? መቼ ታየ? መቼ እስልምና አዘዘ እንደዚያ ብሎ? እንኳን መብት ያ የተራበችን ሆድ ያ የተራበችን ሆድ ያ ረቢ ያ ከሪም ስትልኳ ከዚያ ጠያቂዋ ያ የሰጪዋ ነች በላይ ነው ያለው አላህ መብት ሊጠየቅ መብት ሊለመን ምን አይነት ሙሲባ አህባይ በተለይ አሁን ያለውን ወጣት ያሁን ጀነሬሽን ካንተ የበለጠ ጀነሬሽን ሊፈጠር ከሆነ ያንተ የራስ ማቅናት ይፈልጋል ያንተ የትግል ሄደህን አስተካክለህ ለዲንህ አጥር መሆን ይገባሃል አንተ ራስህ ደፍተህ ከሄድክ ግን የሚመጣውን ትውልድ ካንተ የባሰ ነው የሚሆነው ስለዚህ ካንተ የበለጠ ትውልድ እንዲፈራ በዚህች አገር ለውመተ ላኢም ለዲኑ የማይፈራ ለዲኑ የማይደራደር ትውልድ መፍጠር የዚህ ትውልድ ኃላፊነት ነው ዑለማዎቻችን አላህ ይጠብቅልን የሚመቱን አላህ ይማራቸው ማድረግ ያለባችሁ ነገር አድርጉ አሁን የልመና ዘመን አይደለም በልመናም የተገኘ ነገር የለም በልመናም የሚገኝ ነገር አይደለም ከታ በታሪክ ለሙኖ መውጣት አግኝቶ የተባለ አጋል ህብረተሰብ ሰሚ ቸማል አይቸማል አቅም በኔ እድሜ ያነበብኩትም የለም ስለዚህ መጀመሪያ በትግራይ ህዝብ ወይ በትግራይ የትግራይ ልዩ ኃይል ተብሎ የሚጠራው የሚያደርገው ያለ ትግል አንድ ነገር መመርመር ይገባቸዋል በህዝብ ትግራይ ደርሶ ያለ ግፍና መከራ ታይቶና ተሰምቶ የማይታወቅ ነው ግን ለምን ለምን የሚለው ታይቶ ያቃል ስንት ጊዜ በዚህ ነገር ተናገር ያለው 17 አመትን ያህል ደርግን ጥላቸው ወቅታቸው
አገሪቷ ያልነበረባት እድገት አምጥታችሁ ትምህርት ቤት ለሁሉ ኢትዮጵያዊ ማንዳቶሪ አድርጋችሁ ሕክምና ሁሉ እንዲደርሰው አድርጋችሁ መንገድ ሁሉ እንዲዳረስ አድርጋችሁ የኤሌክትሪክ ኃይል ገንብታችሁ አባይን ገንብታችሁ ወር በዚህች ሀገር ባቡር ሀዲድም ሰርታችሁ በዚህች ሀገር ያልተሰራ ነገር የለም። ለምን ያኔን ብርሃን በጨለማ ሊተካ ቻለ? ለምን ያኔን ሁሉ ስራ ምንም እንዳልሰራችሁ ሊሆን ቻለ? ቆም ብላችሁ ማሰብ ይገባችኋል። በርግጥ ብዙ ጥሩ ነገሮች ተሰርተዋል። ግን የሰው ቀልብ ሊሰብር የሚችል የሰው ቀልብ ሊያደማ የሚችል የሰው አፍ ሊል የሚያደርግ ነገሮች ተሰርተዋል። ብታስቡበት ኑሮ ህብረተሰቡ የኢትዮጵያ ህብረተሰብ ካፊሩም ሆነ ሙስሊሙ የሚጠይቀው የነበረ ጥያቄ አንድ ታራ ፊዳል ሊመልሰው የሚችል ጥያቄ ነበር። ሆነ ግን ሊታያችሁ አልቻለም። ተቃይቶ ማን ሚና የሚያሸንፈን ነገር የለም አላችሁ። የሚደፍረን አካል የለም አላችሁ። ጥያቄዎቹን እንስደት በህገ መንግስቱ መሰረት መፍታት በደህንነት መፍታት ሞከራችሁ። አሰራችሁ፣ ገደላችሁ፣ ሀይላን አንጠጣላችሁ። ህዝቡ ይህ አለማረር አለቀሰ። ከልብ ያለቀሰ ልብ ደግሞ ዱዓ አልመዝሉም የተጨቋኝ ዱዓ ሙስተጃብ ነው። ፌዴራልን ለቃችሁ ሄዳችሁ ክልል ሆናችሁልም አልገመገማችሁም። ዝም ብሎ ይሄ የመልካም አስተዳደር ችግር ነበረን ምናምን የሚባል ካልሆነ በተለይ በሙስሊሙ ህብረተሰብ እግራችሁ በዚህች አገር ጥብ ካለ ጀምሮ እስከ ለቃችሁ የምትሄዱ ትግራይ ሆናችሁም የሙስሊሙን ጉዳይ እንድታዩ አልቻላችሁ። የሙስሊሙ ጉዳይ እንድታዩ አልቻላችሁ። ሙስሊሙ ጠመንጃ ይዞ አልተዋጋም። ውድ አርጎ ግን ያረብ ብለዋል። ውድ አርጎ ግን ያረብ ብለዋል። በዚያ ጦሃራ እጁ በዚያ ጦሃራ አፉ አላህን ለምነዋል። አላህ ስብሓነ ወተዓላ ደግሞ ጊዜ ሰይጣን እንጂ አይረሳም። አሁንም በጦርነት ህዝቡን ማስፈጀት ትግሉን ከማስረዘም ንስሐ ያስፈልጋል። ላደረጋችሁት ሁሉ መጥፎ ይቅርታ ማለት ይፈልጋል። ይቅርታ በሉ፣ አያንቃችሁም። ለመላው የኢትዮጵያ ህዝብም ለመላ የኢትዮጵያ ሙስሊም እንኩሉድን ለትግራይ ሙስሊም ይቅርታ ጠይቁ። ሌላ ምንም ችግር የለባቸውም። ሰው የሚሰራው ስራ ነው የሰራችሁት፣ ጥሩ ስራ ነው የሰራችሁት። ግን በእምነታችን እና በሌላው የፍትህ ጥያቄዎች ላይ ስለመጣችሁ ብቻ ነው። አሁንም ኢፍትሃዊ ሆናችሁ ከመታገል ይልቅ ፍትሃውያን ሆናችሁ ታገሉ። አላህ ስብሓነሁ ወተዓላ መፍትሄ ያወርድላችሁ ይሁን ኢንሻአላህ። ለአብይ አህመድ ያሳደገህ ድርጅት ያስተማረህ ድርጅት ለስልጣን ስትጠቀምበት ያንተ ችሎታ እንዳይመስልህ። አላህ ስብሓነሁ ወተዓላ ለዚያ የነበረውን መጥፎ ስራ ማብቂያ ሲፈልግለት በአንተ አድርጎ አደረገው። አንተም እነሱ ከሄዱበት የባሰ እየሄድክ ነው። አንተም እነሱ ከሰሩት የባሰ እየሰራህ ነው። አሁን ብሔራዊ ጅግና መስለህ ልትቀርብ ስለ አባይ አታውራ። አባይ ሽጠኸዋል። ለዚያች ለስልጣንህ ዋጋህን ተቀብለህ ሸጠህ ሂደህ ወላሂ ቢላሂ ብለህ ከሲሲ በመሐላ አረጋግጠሃል። ስልጣን የማያዝግበት ማግስት አባይ 10 ዓመት የማያልቅም ብለህናል። አሁን ብሔራዊ የአባይ አትሆን ባይዘወይ የአባይ ጉዳይ ከብሔራዊነት ምንም የሚያያይዘው ነገር የለም። ተናግሬ ልታስ ይህንን ሲገደብ ጀምሬ ተናግሬበታለሁ። የድሮ ወያኔ ኢህአዴግን አማራ ሲዘፍንበት ነበር፣ እኔን ግን ደፈርኩበት ለማለት ነበር። ከዚያ በኋላ የሚመጣውን ችግር ምንም ጥናት አልተደረገበትም። ለህዝብ ለግብጽ ህዝብ የህይወት ጉዳይ ነው። ለሲሲ ግን የህይወት ጉዳይ ቢሆን
ይሄ የምታዩት አላችሁ ሲሲ ወደ 6700 ገሎ በፀሐይ ተራራ እሳት ከፍክፎ ያቃጠለ ለግብጻውያን እዚህ አይነት ስልጣን የያዘ ነው። ስለ ህዝብ ግብጽ ምንም ደንታው አይደለም። ልክ አብይ አህመድ ለሱልጣኑ ብሎ እንደሸጣት እሱ ደግሞ ብሔራዊ ናሽናል ሊሆን ስለፈለገ ብቻ ነው አንዴ እንደዚህ አደርጋለሁ አንዴ እንደዚህ እላለሁ የሚለው። አሁን ተገልብጦ አብይ አህመድ ስለ አባይ ያወራል፣ ስለ አገራዊ ልዕልነት ያወራል። ኢትዮጵያ አይደለም እንደ ትግራይ በኤርትራ ሰራዊት እያወረረ እንትን የሚለው። ስለዚህ ከብሔራዊ እንትን ምንም የሚያገናኝህ ነገር የለም። አላህ ስብሓነሁ ወተዓላ የእኛ ንጉሥ እንድትሆን ፈርደብን ከሆነ ማስተካከል ነገር ያለብህ ነገር አስተካከል። እነዚያም እንዳወጣ አንተም አውጥቶ ይጥልሃል። አላህ የሚከብደው ነገር የለም። አሁን አገሪቷ በግብፅም በሱዳንም በሁሉ ከባቢ እነዚህ ምንም አገር መተራመስ እንጂ ምንም አይነት ፕሮግራም የሌላቸው ኃይሎች ተከባለች። ከዚህ በፊት የተናገረው ንግግር አብይ አህመድ ዱባይ ላይ በኢትዮጵያ ሁለቱ መስጊዶች የሱፊዎችና የሱኒዎች አብረው እንዲሰግዱ አድርጌያለሁ አለ። ውሸት ነው። አንድ መዋሸት ከጀመረ አንድ ሰው እየዋሸ ይኖራል። ከሚገርማችሁ እዚህ ሀገር የተለያየ መስጊድ አለ። የኢትዮጵያ መስጊድ አለ፣ የሶማል መስጊድ አለ፣ የሰለፊ ሱፊ መስጊድ አለ፣ የፓኪስታን አለ፣ የኢንዶኔሽ አለ። ግን ማንም ይሁን ማንም የትም ቦታ ሄዶ ይሰግዳል። በሱኒ ዓለም ያንን ችግር የለም። በሱኒ ዓለም የእኔ የምትለው መስጊድ የለም። በሁሉ ሄደን እንሰግዳለን። ኢትዮጵያም አንዴ ያለባት የሱፊና የሰለፊ ችግር የሚጋነን አይደለም። ምንም አይነት መሰረታዊ ጥላቻ የሌለበት ያው ጅህልና ሊለው አልችልም። ምክንያቱም ሙስሊም ከመሆን ከጅህልና ያስወጣሃል። ግን የጅህልኛ ስራ ሊሰራ ይችላል። ሰው ልጅ ሙስሊም ሆነም ግን እውቀት የሌላቸው አንዳንድ ሰዎች እንደ መጠቀሚያ ሊጠቀሙበት ይችላሉ። በተለይ የዚህ የፕሮቴስታንት መንግስት ስልጣን ይዘው ያለ አሁን በኢትዮጵያ ዋና ዓላማው የኢትዮጵያ ሙስሊሞችን ለመተራመስ ስለሆነ በእነሱ በሙስሊሞቹ አፍ አድርጎ ሱፊዎች በየመስጊዳቸው ስገዱ፣ ሌሎች ለእኛ እንደምንለው ሙስሊሞች ስንል ወገኖች እንላለን፣ ለክርስቲያኖች ለካፈሮች ምናምን ወገኖች እንደምንለው አይነት ያህል ሌሎች ደግሞ በያላችሁበት ስገዱ በማለት በጣም አደገኛ የሆነ ንግግር አሰምተውናል። ይሄ ልብ ብለን ልናስብበት ይገባል። በሀገራችን እንደሱ አይነት ታሪክ የለም። ሁሉ መስጊድ ሁሉ ሙስሊም ነው። ያንን ግን ስለከፋቸው፣ ስላስጨነቃቸው፣ የሙስሊሙን አንድነት ስላንገበገባቸው በሶማሊና በአፋርም ሽግሩን ጀምረውታል። ኦልሬዲ ሙስሊሞች በሁለት ሙስሊሞች ላይ አሁን ደግሞ በሙፍቲያቸው አድርገው ደግሞ ይህንን ነገር ተናግረዋል። ይሄ የንቃት ደወል ይባላል። መንቃት አለበት። ምን እየሆነ ነው ብለን ማሰብ አለበት። ስለዚህ ተሸፋፍኖ ተደባብሶ መሄድ የለበትም። ሙስሊሙ ህብረተሰብ የዚህች አገር እጣ ፋንታ በእጅህ ላይ ነው። ቀላል አይደለም። 65 ሚሊዮን ሙስሊም አለ። ቀላል የማይባል ወጣት አለ። ለሞት ሲጠራ ይሄዳል። ፌዴራል ሆን ሲባል ይሄዳል። ፌዴራል ሆኖ ትግራይ ላይ ስንት ሙስሊም፣ ስንት የፌዴራል ሙስሊም፣ ስንት የአማራ ሙስሊም ሞተዋል። ካፊሮች ብቻ አይደሉም የሚዋጉ ያሉ። ወደ ግብዣ ሲጠራ ደግሞ፣ ወደ በዓል ሲጠራ ደግሞ ምክትል ጠቅላይ ሚኒስትሩ ሳይቀሩ የተገኙበት የፌዴራል ኦርኬስትራ በተገኘበት የፕሮቴስታንት በዓል የፕሮቴስታንት ስልጣን ህግ ያገኙበት ፍቃድ ያገኙበት ሲከበር ሙስሊሙን ጉባኤ መካሄድ አልቻለም። ምን አይነት ሙሲባ ነው ይሄ? ምን ያህል ሲንቁን ነው? ምን ያህል እንትን ሲሉን ነው? ስለዚህ ይህንን ወር
የትግል ወር ነው፣ የጂሃድ ወር ነው። ሁሉ ሌሎች የሚጠቅሷቸውና እኔ መስቀድሜ የጠቀስኳቸው እንዳሉ ሆነው ትልቁ ግን የዒዛ የክብር ወር ነው እና እንሻ አላህ በሀገራችን ላይ ተደቁነ ያለው የጥፋት ዳመና አላህ ያንሳልን። አላህ እንዲያነሳልን ደግሞ ማድረግ ያለብን ነገር እናድርግ። አንድ ሰው ይኖራል፣ ያድጋል፣ ይሞታል። ምን ሰርቼ ልሞት ነው ዋናው ጥያቄው። በዚህ አጋጣሚ በዚህ ሻር ረመዳን እኔም በህመም ነው የተቀበልኩት፣ ኮቪድ-19 ይዘኛል። ለሁሉ ደጋፊዎቼ፣ አድናቂዎቼ ባረከላሁ ፊኩም እያልኩኝ ዱዓ እንድታደርጉልኝ ይጠይቃችኋለሁ። እንዲሁም በእኔ ሀሳብ ማትስማሙ፣ የእኔ ሀሳብ የሚከፋችሁ፣ ስሜና ያል ስሜ የሰጣችሁ ሆኝ በሙሉም ደጋፊዎቼና ተቃዋሚቼ ለአላህ ብዬ ፍዱኒያ ፍልአኪራ አፉ ብያቸዋለሁ። ብዙም ለውጥም አይቻለሁ። አልሐምዱሊላህ የሚቃወሙኝ ሳይቀሩ የሰሙ ሰዎች ዱዓ እያደረጉልኝ ነው። ሁሉ ከጎኔ ቆመዋል። አልሐምዱሊላህ ሁሉ ከጎኔ የቆመው ዱዓ እያደረገልኝ ነው እና ብኢዝኒላህ ተዓላ ሁላችሁም ዱዓ አድርጉልኝ እያልኩኝ ከዚህ በላይ ባወራ በጣም ደስ ይለኝ ነበር፣ ግን አልቻልኩም። ኢንባቂ ሸይኡን ፊል ሐያ በህይወት የቀረ ነገር ካለ ደግመን መልሰን እንገናኛለን ብኢዝኒላህ ተዓላ። እንደሱ ከሆነ ደግሞ ትግላችሁን ቀጥሉ። ትግል እስከ የውመል ቂያማ ቃኢም ነው። ትግል አይቋረጥም። በተለይ እኛ ኢትዮጵያውያን ሙስሊሞች እስከ የውመል ቂያማ ሊያታግለን የሚችል ኬዝ አላህ ስብሓነሁ ወተዓላ ሰጥቶናል። ይህም ጸጋ ነው፣ ከተጠቀምንበት ከሰራንበት ይህ ጸጋ ነው እንሻ አላህ እያልኩኝ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። አኹኩም ፊላህ ዓብደልወሃብ ሓፊዘኒ ወረዓኒ ወእያኩም ፊ አማኒላህ።